በዚህ ወቅት ህዳር ጽዮን ቤትም ቦታ ይከበራል። በርግጥ ኢትዮጵያ ውስጥ ደግሞ እንደ ላሊበላ እንደ ሌላው ቦታ ቦታ ሁሉ የሚከድበት አክሱም ጽዮን ነው አይደል? አክሱም ጽዮን የህዳር ጽዮን ነው የሚከበር ትልቁ በዓል። እና ታቦተ ጽዮን ማለት የስሙ ትርጉም ምን ማለት ነው? ምንድን ነው? ምን ነው ጽዮን ማለት ምን ማለት ነው? ምን ማለት ነው? ተራራ ማለት ነው አይደለም? መጠጊያ፣ መሸሸጊያ፣ አምባ ማለት ነው። ሰዎች በድሮ ጊዜ ጠላትን የሚዋጉት ምንድን ነው? መሸሸጊያ ይዘው ነው አይደለም? መሸሸጊያ ይዘው ነው። ምንድን ነው የምትሉ? ምሽግ፣ ምሽግ ይዞ ነው የሚዋጋ አይደለም? ሰው ዝም ብሎ በሜዳ ላይ አይዋጋም። ምክንያቱም ጥይት ይመጣዋል። በቀጥታ ለጠላት አመች ነው የሚሆነው፣ ይመታል በቀላሉ። እና ምንድን ነው ተራራ ይዘው ምን ይዘው ነው ከጦርነት የሚያመልጡት ወይም አሸናፊነት የሚሆኑት? በተራራ ላይ ይደበቁና ጠላቶቻቸውን ተራራውን ተገና አድርገው ጠላት አሸናፊ ይሆናሉ የድሮ ሰዎች። ስለዚህ እመቤታችን ጽዮን ተብላለች። ጽዮን የተባለችበት ምክንያቱ ምንድን ነው? በዚህ በጽዮን ተራራ እነ ዳዊት ሁሉ ብዙ ነገስታት አሸናፊ የሆኑበት አስደናቂ ቦታ ነው። ድልን የተቀዳጁበት ቦታ ነው። ስለዚህ ጽዮን ተባለች እመቤታችን። እመቤታችን ጽዮን መሸሸጊያ ማለት ነው፣ መደበቂያ ማለት ነው። ምን ይመስላችኋል? እመቤታችን ጽዮን ያሏት አባቶቻችን ጽዮን የተባለችበት ምክንያቱ ምን ይመስላችኋል? መሸሸጊያነቷ እንዴት ነው? እኛ ሰይጣን በሰይጣን በአዳምና በሔዋን ጥፋት ምክንያት ተላልፈን የተሰጠን ሰዎች ነበር አይደለ? በኃጢአት የወደቅን ሰዎች ነበር አይደለ? ስለዚህ በጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ አይደለ? ሰው ሆነ፣ ከእኛ ጋር ሰው ሆነ አይደለ? እኛን ሆነ፣ እኛን ሆኖ በመስቀል ላይ ተሰቅሎ የእኛን ኃጢአት የእኛን መከራ ተሸክሞ ዋል አይደለ? ስለዚህ እኛ ከኃጢአታችን ወጣን። በማን ምክንያት? ሰው ሆኖ በእመቤታችን። ስለዚህ እመቤታችን ምን ማለት ናት? መሸሸጊያ፣ መደበቂያ፣ ከጠላታችን ማምለጫ ምክንያት ሆነችን ማለት ነው። ጌታችንን መድኃኒታችን ኢየሱስ ክርስቶስን ምን ስለሆነች? ስለወለደችን። ስለዚህ የእመቤታችን ስም ነው። በመሰረቱ በብሉይ ኪዳን ታቦተ ጽዮን ታቦተ ጽዮን እግዚአብሔር ጠላቶቻቸውን እስራኤላውያንን እግዚአብሔር የመረጠው ሕዝብ ነው። እግዚአብሔር ከእስራኤላውያን ጋር ቃል ገብቷል። ቃል ገብቶም ደግሞ በምድረ ግብፅ መከራ ሲደርስባቸው፣ ችግር ሲደርስባቸው ከጠላቶቻቸው እጅ አምልጠው ወጥተው እግዚአብሔር በእነ ሙሴ አማካኝነት እየተገናኙ እግዚአብሔር ብዙ ስራ ይሰራላቸው ነበር። ስለዚህ አሰርቱ ትእዛዛት የተጻፈበትን የቃል ኪዳኑን ታቦት እግዚአብሔር ሰጥቷቸው ነበር። ስለዚህ አሁን በዚህ በእግዚአብሔር በቃል ኪዳኑ ታቦት እስራኤላውያን ጠላት አይደፍራቸውም ነበር። እግዚአብሔር በሰጣቸው በቃል ኪዳኑ ታቦት የሚገባውን ነገር እያደረጉ እግዚአብሔር ጋር የተነጋገሩትንና የተስማሙትን ውል እየፈጸሙ እንዲኖሩ እግዚአብሔር ቃል ገብቶላቸው የቃል ኪዳኑን ታቦት ሰጥቷቸዋል ለእስራኤላውያን። ስለዚህ በዚህ አማካኝነት እስራኤላውያን ብርቱና ጠንካሮች እየሆኑ መጡ። ጠላትም ማንም ሊያሸንፋቸው አይችልም ነበረ። ግን የሚገርማችሁ በአንድ ወቅት ነቢየ እግዚአብሔር ሳሙኤል ከመወለዱ በፊትና እስከሚወለድበት ጊዜ ድረስ እስራኤላውያን በእግዚአብሔር ዘንድ ክፉ ነገር ስላደረጉ የእግዚአብሔር ራእይ በእነሱ ዘመን በቃ መገለጥ ተወ። እግዚአብሔር መገለጡን አቆመ። እግዚአብሔር ምንም አይነት ራእይ በእስራኤላውያን ዘንድ እንዳይታይ ሆነ። እና ዋናው ምክንያቱ ለታቦተ ጽዮን የጠላት ሲመታባቸው ድል መንሻ፣ እግዚአብሔር ጋር መገናኛ፣
ነበር ያንን ነገር በዘመኑ ኤሊ የሚባል የእግዚአብሔር ሰው ወይም ደግሞ አገልጋይ ካህን ነበር አገልጋይ ካህን ነበር በዚህ ሰውዬ ቤት ውስጥም በዚህ በካህኑ በኤሊ ቤት ውስጥም ታቦተ ጽዮን ትኖር ነበር ታቦተ ጽዮን ስትኖር ሁለት ልጆች ነበሩት ኤሊ ሁለት ልጆች ነበሩት የልጆቹ ስም አፊንና ፊናስ ይባላሉ እነዚህ ሰዎች በእግዚአብሔር ቤት ውስጥ እንዲያገለግሉ የኤሊን ፈቃዱ ነበር ነገር ግን በእግዚአብሔር ቤት ውስጥ ማገልገልን አገልግሎቱን ማስመሰል የማስመሰል ስራ አደረጉት በቃ እግዚአብሔር የሚወደውን ነገር ከማድረግ ይልቅ እግዚአብሔር የሚቀየምበትን ነገር ማድረግ ጀመሩ በዚያ ቤት ውስጥ ታቦተ ጽዮን ነበረች ስለዚህ አሁን የእግዚአብሔርን ራእይ አይገለጥም ነበር ምክንያቱም በመድሪቱ ላይ ኃጢያት በስቶ ስለነበር በኃጢያት ምክንያት የእግዚአብሔር ራእይ አልገለጣል አሁን ምን ይላቸዋል መጽሐፍ ቅዱስ ብታነቡት አንደኛ ሳሙኤል እንደው ከምራፍ 1 ከቁጥር 16 ጀምሮ ምራፍ 2 ምራፍ 3 ምራፍ 4 ምራፍ 5 ምራፍ 6 ስለዚህ ነው የሚናገር ስለዚህ አሁን የኃጢያት የበዛ ስለመጣ ኦ የኤሊ ልጅ ምናምንቴዎች ነበሩ ይላቸዋል መጽሐፍ ቅዱስ የኤሊ ልጆች ምናምንቴዎች ነበሩ ምናምን የማለስ ምን እንደሆነ ታውቃላችሁ? እኔ ራሱ ምንም የተናቀ ማለት ነው አይደል? ምንድነው ምናምን ማለት? የማይጠቅም ማለት ይመስለኛል። የማይጠቅም ለምንም የማይሆን ምናምን ነው ከተባለ ለምንም ስራ የማይሆን የማያገለግል የማይጠቅም ምናምን ቲዎች ነበሩ ይላቸዋል። ምናምን ቲዎች ናቸው ያሰኛቸው ምንድነው? የእግዚአብሔርን ቃል ጠብቀው ባለመኖራቸውና እንደ እግዚአብሔር ፈቃድ አገልግሎት ባልተመስጠታቸው በእግዚአብሔር ቤት ውስጥ የራሳቸውን ፈቃድ ይፈጽሙ ስለነበር የእግዚአብሔር በእግዚአብሔር ቤት ውስጥ የተሰጣቸውን ኃላፊነትና የተሰጣቸውን ነገር አይሰሙም ነበር ትልቁ የእግዚአብሔርን ቃል ያቃልሉ ነበር የእግዚአብሔርን ቃል ይንቁ ነበር ያቃልሉ ነበር የሚነገረውን የሚሰማውን የሚነበበውን የሚሰዋውን በዚህ ነገር ላይ ሁሉ በእግዚአብሔር ቤት እየቆሙ በሸፍጥ ነበር የሚያውት ሸፍጠኞች ነበሩ ስለዚህ የኤሊ ልጆች ኃጢያት በእግዚአብሔር ፊት በጣም ታላቅ ሆነ ይችላል የኤሊ ልጆች ኃጢያት በእግዚአብሔር ፊት በጣም ታላቅ ሆነ ከዚህ የተነሳ ከኃጢአታቸው ብዛት የተነሳ ህዝቡም እግዚአብሔርን ማቅለብ ጀመረ። አንዳንድ ሰዎች ቢኖሩም እግዚአብሔርን ሊያመልኩ የሚመጡ ሰዎች እንደዚያንም ሰዎች ትእዛዝ መቀበል ጠፋ። መከባበር የሚባለውን ነገር ሁሉ በቤተ ክርስቲያን ውሉን አጠፉ። እግዚአብሔር በዚህ ላይ በጣም አዘነ ይገርማችኋል በጣም ኃጢአታቸው በጣም ጎልቶታል በጣም ስለዚህ ኤሊ ቢጨንቀው አባትየው መምከር ጀመረ ሊመክራቸው ጀመረ ምክሩን ስሙ ምን እንዳለ ሊመክራቸው እንዴት እንደነሳ አንደኛ ሳሙኤል ምዕራፍ 2 ከቁጥር 23 አባታቸው ሊመክራቸው ጀመረ ምክንያቱም የእግዚአብሔር ቤት እየተበላሸ ነው የእግዚአብሔር ቤት አላግባቡ አላቋሃኑ እየሆነ ነው የእግዚአብሔር ቤት ውስጥ መከፋፈል እየታየበት ነው የእግዚአብሔር ቤተ ክርስቲያን የእግዚአብሔር አገልጋዮችም በአግባቡ አገልግሎት እንዳይሰጡ እየሆነ ነው ስለዚህ ይሄ ነገር የምሰማው ነገር ምንድን ነው ብሎ ልጆቹን ሊመክር ጀመረ ኤሊ በጣም የሚገርም ነው ምክሩ አንደኛ ሳሙኤል
ምራፍ 2 ከቁጥር 23 ላይ እንዲህ ይላል ልብ ብላችሁ ስሙ እሱም ማላቸው እሱም የተባለ ኤሊ ነው እሱም ማላቸው ስለ ክፉ ስራችሁ ከዚህ ህዝብ ሁሉ ሰምታችኋልና ስለምን እንዲህ ያለ ነገር ታደርጋላችሁ ልጆቼ ወይ የእግዚአብሔርን ህዝብ ኃጢአተኛ በማድረጋችሁ ስለናንተ የደረሰኝ ወሬ መልካም አይደለም ስለናንተ የደረሰኝ ወሬ መልካም አይደለም መልካም አይደለምና ይህ አይሆንም ተው ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል አያችሁ ሰው ሰውን ቢበድል እግዚአብሔር ይፈርድበታል ሰው ግን እግዚአብሔርን ቢፈድል ስለርሱ ማን የሚለምን ማን ነው ስለርሱ የሚለምን ማን ነው እናንተ ሰውን ሳይሆን እግዚአብሔር ሰውን ብትበድሉ እግዚአብሔር ስለናንተ ኃጢአታችሁን ይቅርላችሁ ይችላል እግዚአብሔርን እየበደላችሁ ነው ማን ይቅርላችኋል ይላል አባባችን ነው ከርጀበር በጣም ይገርም የምን ያህል አስቸጋሪ ሰዎች ቢሆኑ ነው ባካችሁ ስለዚህ እነርሱ ግን እግዚአብሔር ሊገላቸው ወዷልና ያባታቸውን ቃል አልሰሙም አያችሁ ያባታቸውን ቃል አልሰሙም እግዚአብሔርን በድለዋል ስተታቸው ሁሉ ትክክል እንዳል ልባቸው ደነደነ አያችሁ ልባቸው ከእግዚአብሔር ስለራቀ እግዚአብሔርን ስለቃለለ ደነ እግዚአብሔር አይደረስባቸው ነው ነው እግዚአብሔር ልቦናን ሲነሳ ልቦና ሲታወር ወዳጅ መስሎ አይታየም ሰውም ሰው መስሎ አይቀር ደሞ እሱ ይላል ማቅለል እንጀምራለን ከሙ ወደም ደሞ እሱ ማን ነው የኔ መካሪ ማለት ነገር ይመጣል አያችሁ በጣም ከባድ ሰው በእግዚአብሔር ከእግዚአብሔር ሲለይ ከእግዚአብሔር እጅ ወጥቶ በራሱ ፍላጎት ላይ ሲወድቅ በጣም ከባድ በራሳቸው ፍላጎት ላይ ወደቁ እነዚህ ሰዎች አባታቸው ሲመክራቸው አይሰሙ ስለዚህ እንዳውም በእግዚአብሔር ዘንድ እነዚህ ሰዎች ምን ሆነዋል ስራቸው ያጠፋቸው ያባታቸው ቃል አልሰሙም ብላቴናውም ሳሙኤል ከዚ ብላቴናው እዚያ ሳሙኤል በእነሱ ቤት ነበር ህፃን ሆኖ እናትና አባቱ ሰጥተውት በዚያ ያድጋል ደሞ እሱ እግዚአብሔር ጋር እየተገናኘ ነው እሱ ንጹህ እግዚአብሔር ነው ስለዚህ አሁን እነዚህ ሰዎች እግዚአብሔርን በማወቃቸው አባታቸውን ባለመስማታቸው እግዚአብሔር ምን አለ? ስለነዚህ ሰዎች እግዚአብሔር ምን አላማ ይኖረው? ቢመከሩ አልመለሳሉ። የእግዚአብሔርን ንግሻል። የእግዚአብሔርን በጥፋት መንገድ ይሄዱ። ሰውንም ግራ ማጋባት ጀመሩ። እግዚአብሔር በእነዚህ ሰዎች ላይ አላማ ነበረው እግዚአብሔር። ያመጡት ችግር እንዲቀላል አይደለም። እነዚህ ሰዎች ያመጡት ችግር በእስራኤል ዘንድ የመጣባቸው ችግር በእነዚህ ሰዎች ምክንያት በእነዚህ ሰዎች በደል በእስራኤላውያን ላይ ሁሉ ማዓት ይወረደ ማዓት ለጻድቃን ይወረደ ምንድነው ለጻድቃን ይወረደ ለሃጣን ይወረደ ለምንድነው ይባል ለጻድቃን ይባላል አይደል በአንድ ሰው ምክንያት አንደኛው የዓለም ጦርነት የሆነበት ምክንያቱ ምንድነው ምክንያቱ እኮ አንድ ሰው ነው አይደል አዛውሳለን አንድ ሰው ነው አይደል አንድ ሰው አንድ መሪ አሳስነት ስለተደረገ በዚያ ምክንያት ነው ያ ሁሉ ህዝብ ይጠፋ ሁለተኛው የዓለም ጦርነት በምን ምክንያት ነው? በሂትለር ምክንያት ነው ያሁሉ ነፍስ ወደ 7 ሚሊዮን ጁሽ እንኳን አንድ ጊዜ ያለቀው 7 ሚሊዮን በአንድ ሰው ምክንያት ያ በአንድ ሰው በክፉ ሰው ምክንያት የብዙ ሰው ህይወት የብዙ ጻድቃን ሰው የብዙ የዋህ ህዝብ ደም ይፈሳል ይገርማቸዋል ሰይጣን የሚጠቀምባቸው ሰዎች ካሉ ስንቶች የዋህ ጀምሮ በሚያውቁት ነው የሚሞቱ አንድ ክፉ ሰው በሰራው ስንት ሰው ነው ጻድቁ ዝም ብሎ እስር ቤት እየገባ የሚበሰብስ የሚቀር